ክርስቲያን ስትሆን ሚለየው ምንድነው ካልከኝ ሚወድህን ሰው በወደድክበት የፍቅር መጠን ልክ ሚጠላህን ሰው መውደድ ነው። ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተው ሄደህ ማንሳት መቻል ነው። የገፋህን ሰው ክርስቶስ እየገፉት ስለነሱ ይጸልይ ነበር። ክርስቶስን መምሰል ማለት በህይወት መኖር ነው። የሚጠላህን ሰው ብዙ ፍቅር ሰጥተህ ወደ ፍቅር መንገድ ማምጣት ነው ክርስትና። ያንተ የሆነውን ነገር የወሰደብህን ሰው ያለህን እንደገና ጨምረ መስጠት ነው ክርስትና። ዋጋ ያስከፍላል። ዝም ብለን የምናወራው አይደለም፣ ዋጋ ያስከፍላል። የምትኖረው ነው። አንዳንዴ ሞኝም ያስመስላል። ስትኖረው የሞኝ ህይወት ይመስላል። ሲረግሙ ስትመርቅ የሚያዩ ሰው እንደ ሞኝ ሊያዩ ይችላሉ። ያው በዓለም አስተሳሰብ አሁን ዘመኑ የሄደበት የራሱ የሚለው የዘመናዊነት መለኪያዎች አሉ አይደለም? ሰዎችን ዘመናዊ የሚያስመስሉ ብልጥነት፣ ቀድሞ መገኘት ምናምን፣ እሱ በክርስትና ህግ አይሰራም። በክርስትና ህግ መቅደም ከፈለግ ጓደኛህን መጀመሪያ ማስቀደም አለብ። አንተ ከኋላ ስትሆን በክርስቶስ ከፍ ትላለ። አንተ ዝቅ ስትል በክርስቶስ አንተ ከፍ ትላለ እንጂ በብልጠት ራስን በአልሆነ ወይም ደግሞ ምንድነው ቀጥተኛ ባልሆነ መንገድ ራስን ለማሳደግ ራስን ሰዎችን ገፍተህ የነሱን ቦታ ለመውረስ የሰዎችን ንብረት ወስደህ አንተ ሀብታም ለመሆን የሰዎች እውቀት የራስ ለማድረግ በመሞከር የሰው የሆነውን ነገር በሙሉ የራስ በማድረግ የምትከብርበት ህይወት አይደለም። ያለህን በሙሉ በመስጠት ነፍስንም ጭምር ለባለንጀራ አሳልፈ በመስጠት ውስጥ የምትከብርበት ከፍ ከፍ የምትልበት ህይወት ነውና ክርስትና እንዴ ማውርተ ነው የሚገለጽ አይደለም፣ ኖረ ነው የሚገለጽ ነው። የምንገፋለት ልንሞትለት የሚገባን ዋጋ ልንከፍልለት የሚገባን ያንን ስናደርግ ደግሞ እንደው ያችን ገነት የምትባል አይነት ቁልፍ ለማግኘት ሳይሆን እግዚአብሔር ለኛ ከከፈለው መልካምነት ፍቅር አንጻር ስለሚገባው ልንሆንለት ስለሚገባው እኔ ሲኦልን አልፈራም። እንደው አሁን ሳስበው የጌታ ፍቅር ትንሽም ሲገባኝ ሳስበው እንዴ ሲኦል ነው የሚያስፈራው? እሱን ማጣት ነው የሚያስፈራው። አየ ከሲኦል ሰዓት በላይ እግዚአብሔርን ማጣት ያቃጥላል። እሱን ማጣት ባዶነት እንዲሰማ ያደርጋል፣ እንደሌለህ እንዲሰማ ያደርጋል። እና ኃጢአት ማለት እንደው በጣም እዚህ ቃሉን ተርጉመውልኝ እንደ ኃጢአት ማለት ምን ማለት ነው? ኃጢአት ከእግዚአብሔር በሰውና በእግዚአብሔር መካከል ያለውን ግንኙነት የሚያቋርጥ ማንኛውም ነገር ኃጢአት ነው። ስርወ ቃሉ ምንድን ነበር የኃጢአት? ሀጣ አጣን የሚለው ማጣት ነው። ማጣትን የሚገልጽ ነው ቀጥተኛ ትርጉሙ። እግዚአብሔርን ማጣት፣ እግዚአብሔርን ማጣት፣ የእግዚአብሔር የሆነውን ነገር ማጣት ኃጢአት ማለት ወይም ከእግዚአብሔር መለየት። ራስንም ማጣት አለበት። ራስንም ከእግዚአብሔር ስታጣው፣ ከእግዚአብሔር ደጅ፣ ከእግዚአብሔር መቅደስ ስታጣው እና ባጭሩ ምን ለማለት ነው ክርስቲያን በጣም ውድ